ስሜ ፓስተር መላኩ ይገዙ ነው። በአሁኑ ሰዓት በማህሌት ኢንስቲትዩት ኦፍ ሴክሬድ ሚውዚክ ወይም ደግሞ በማህሌት የመንፈሳዊ መዝሙር ኢንስቲትዩት ኤግዜኪቲቭ ዳይሬክተር ሆኜ በማገልገል ላይ ይገኛለሁኝ። በዛሬው ዕለት አገልግሎት በተመለከተ ኤክሰለንስ በተሞላው መልኩ ለእግዚአብሔርም ለቅዱሳንም እንደገና ደግሞ ለወንጌል ስርጭትም የዝማሬ አገልግሎት ኤክሰለንስ በተሞላው መልኩ ማቅረብ እንደሚገባን መጽሐፍ ቅዱስን አስመርኩዘን በዚህ ጉዳይ ላይ እንድንነጋገር ነው። በመጽሐፍ ቅዱስ ስንመለከት ለዚህ ለዝማሬ አገልግሎት በጣም ትልቅ ትኩረት ሰጥቶ ለዚህ አገልግሎት በስፍራ ከሰጡት ሰዎች ዋነኛና አንደኛ ሆኖ የሚጠቀሰው ዳዊት እንደሆነ እንመለከታለን። ዳዊት ከልጅነቱ ጀምሮ በረኝነትም ጊዜ ጀምሮ እስከ ንግስናው ድረስ በዚህ በዝማሬ አገልግሎት ውስጥ ከእግዚአብሔር ጋር ባለው ግንኙነት በራሱም ህይወት ቢሆን እንደገና ደግሞ በህይወት ጎዳና በሚያልፍባቸው ነገሮች ሁሉ መዝሙርን አይነተኛና ዋነኛ ነገር አድርጎ የተጠቀመ ሰው እንደሆነ እናያለን። ከሱ በፊትም ቢሆን የዝማሬ አገልግሎት ብዙ የተካሄዱ ቢሆኑም ፎርማል በሆነ መልኩ ኳየርን አቋቁሞ ሙዚቀኞችን አቋቁሞ ለዚህ አገልግሎት ትልቅ አስተዋጽኦ ያደረገ ሰው ቢኖር ዳዊት እንደሆነ እናያለን። በተለይ ደግሞ ታቦቱ እንዲመለስ ከሆነ በኋላም ደግሞ ሰለሞን መቅደሱን ሊሰራ በሚዘጋጅበት ጊዜ ዳዊት ለዚህ ለመቅደሱ ስራ የሚያስፈልገውን ነገር በሙሉ አዘጋጀ። ነገር ግን በዚህ አላበቃም። በዚህ በዝማሬ አገልግሎት ውስጥ ደግሞ ከመቅደሱ ጋር አያይዞ በጣም ትልቅ አስተዋጽኦ ያደረገ ሰው እንደሆነ እናያለን። እና የመጀመሪያውን ኳየር ማለት እንችላለን ያቋቋመ ሰው ነው። የመጀመሪያው ኳየር ደግሞ 4000 አባላት የነበሩት ኳየር እንደሆነ እናያለን። ከዛ ውስጥ ደግሞ 288 የሚሆኑት የተካኑና የሰለጠኑ ሙዚቀኞች እንደሆኑ መጽሐፍ ቅዱስ ይነግረናል። ይህንን የምናገኘው በአንደኛ ዜና ምዕራፍ 23 ከቁጥር 3 እስከ 5 ድረስ ነው። 4000ም ለምስጋና በተሰሩት በዜማ እቃዎች እግዚአብሔርን ያመሰግኑ ነበር ይልና ስራቸውም በየጠዋቱና በየማታው ቆመው እግዚአብሔርን ለማመስገን እና ለማክበር ነበረ ይላል። ከነዚህ መካከል ቅድም እንደተናገርኩት 288 የሚሆኑት የብልሃተኞቹም ቁጥር እግዚአብሔርን ለማመስገን ከሚያውቁ ከወንድሞቻቸው ጋር 288 ነበሩ ይላል። በእንግሊዝኛው ትርጉም ላይ ስናየው ትሬንድ ኤንድ ስኪልድ ይለዋል፣ ወይም ደግሞ የሰለጠኑና የተካኑ ሙዚቀኞች እንደሆኑ እንመለከታለን። ስለዚህ ለእግዚአብሔር የሚቀርበውን ምስጋና ሲያስብ ዳዊት የተካኑና የሰለጠኑ ሰዎች መኖር እንዳለባቸው፣ ኤክሰለንስ ያለው የዝማሬ አገልግሎት ለእግዚአብሔር መቅረብ እንዳለበት በልብ ውስጥ ያሰበው ነገር እንደሆነ እናያለን። ይሄ ብቻ አይደለም። ከነዚህ መካከል ደግሞ አብዛኛዎቹ የሙሉ ጊዜ የዝማሬ አገልጋዮች እንደነበሩም በአንደኛ ዜና ምዕራፍ 9 ቁጥር 33 ላይ ማየት እንችላለን። እንደዚህ ይላል፣ ከሌዋውያን ወገን የአባቶቻቸው ቤቶች አለቆች የነበሩ መዘምራን እነዚህ ናቸው ይልና ስራቸውም ሌሊትና ቀን ነበረና ያለ ሌላ ስራ በየጓዳቸው ይቀመጡ ነበረ ይላል። ማለት በዚህ ዘመን ቋንቋ ከትክክል ልንጠቅሰው ካስፈለገ የሙሉ ጊዜ አገልጋዮች እንደሆኑ እንመለከታለን። በጣም የሚገርመው ነገር ይሄንን ሁሉ ነገር ሲያዘጋጅ ዳዊት እንዲሁ በጎ ፈቃድ ኖሮት ያደረገው ነገር ሳይሆን በእርግጥ ከእግዚአብሔር የተቀበለው ነገር እንደሆነ በመጽሐፍ ቅዱስ ላይ ይነግረናል። በአንደኛ ዜና 28:19 ላይ ምን ይላል? ዳዊትም የሥራውን ሁሉ ምሳሌ አውቀ ዘንድ ይህ ሁሉ በእግዚአብሔር እጅ ተጽፎ መጣልኝ ይላል። ልክ ለሙሴ በተራራው ላይ መገናኛውን ድንኳን እንዴት መስራት እንዳለበት እግዚአብሔር ቃል በቃል እንደነገረው፣ በዚህም ደግሞ ያለውን የዝማሬ አገልግሎት እነዚህን ሁሉ ዘማሪዎች እነዚህን ሁሉ የተካኑና የሰለጠኑ ዘማሪዎችን ሲያዘጋጅ
ምን ይላል? በእግዚአብሔር እጅ ተጽፎ መጣልኝ ይላል። ለዚህ ነው እሱ መጨረሻ ላይ ሰለሞን መቅደሱን በሚያስመርቅበት ጊዜ እነዚህ የተካኑ መዘምራኖች በአንድነት ሆነው በሚያመልኩ በሚዘምሩ የዝማሬውን አገልግሎት በሚያቀርቡበት ጊዜ የእግዚአብሔር መቅደስ በእግዚአብሔር መንፈስ በእግዚአብሔር ክብር እንደተሞላ አገልጋዮቹ በዛ በመቅደስ ውስጥ መቆም እንኳን እስከሚያቀታቸው ድረስ የእግዚአብሔር ሥራ እንደተገለጠ እንመለከታለን። በማጠቃለያው እግዚአብሔር ለእግዚአብሔር የሚቀርበው አገልግሎት ለሰዎችም ቢሆን ለማነጽ የሚቀርበው አገልግሎት እንዲሁም ለወንጌል ስርጭትም ቢሆን የሚቀርበው አገልግሎት ኤክሰለንስን የተሟላ ያካተተ መሆን እንዳለበት በመጽሐፍ ቅዱስ በግልጽ ተቀምጦ እንመለከታለን። አመሰግናለሁ።